መስከረም 4 2015 ዓ ም ዝግጅታችን ጀመረ። በሰሜን ኢትዮጵያ ጦርነት ምክንያት ለተፈናቀሉ ሰዎች የተለያዩ እርዳታዎች እየተሰጡ ነው። መርሳ ላይ በካምፕ ብቻ በስምንት መጠለያ ማስቀመጥ ናቸው። ከተማው ላይ በድምሩ ወደ 20 ምናምን ሺህ አካባቢ የሚሆን ተፈናቃይ ነው አሁን መርሳ ከተማ ላይ ያለው። ከዚህ አንጻር ወጣቱን እና የወንዱን አላስገባንም፣ ወደ መጠለያ ያስገባነው እናቶችና ህጻናትን ሴቶችን ያስገባነው። የሰማችኋቸው በሰሜን ወሎ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽህፈት ቤት ኃላፊ አቶ አለሙ ይመርን ነው። የዚህ ዜና ዝርዝር ከዜናው በኋላ ይቀርባል። በመቀሌ በተፈጸመ የድሮን ጥቃት ሰላማዊ ሰዎች መገደላቸውንና መቁሰላቸውን ህወሓት አስታውቋል። የኢትዮጵያ መንግስት በጉዳዩ ላይ ምላሽ አልሰጠም። እነዚህና ሌሎች ዘገባዎች በምሽቱ መሰናዷችን ተካተዋል። ሰላም ጤና ይስጥልኝ፣ እንደምናመሻችሁ አድማጮች እንዲሁም ተመልካቾቻችን። ፕሮግራሙን በመምራት አብሬያቸው የማመሻው ስመኝሽ የቆየነኝ። ብርሃን ኃይሉ ከስቱዲዮ ታቀናብርልናለች። በምስልና ድምፅ ቅንብር ሲሳይ አሸናፊና ግርማ ደገፋ እንዲሁም የዌብና የማህበራዊ ድህረ ገጽ ፕሮዲውሰራችን አበባየው ገበያውም አብረውናሉ። የምሽቱ ዋና አዘጋጅ አሉላ ከበደ ነው። ዝግጅቶቻችን ከሬዲዮ በቴሌቪዥን በተጨማሪ በዌብሳይታችን አምሃሪክ ዶት ቪኦኤ ኒውስ ዶት ኮም እንዲሁም በፌስቡክ አት ቪኦኤ አምሃሪክ ላይ በቀጥታ እየተላለፈ ይገኛል። እስከ ምሽቱ አራት ሰዓት ድረስ አብረናችሁንን፣ እናንተም አብራችሁን ቆዩ። አሁን የሰዓቱን ዋና ዋና የዓለም ዜና እናስቀድም። ጤና ይስጥልኝ ክብራትና ክብራን፣ እንደምናመሻችሁ። ከምሽቱ ዜና ጋር እንግዶልኝ ነኝ። በመቀሌ በተፈጸመ የድሮን ጥቃት ሰላማዊ ሰዎች መገደላቸውንና መቁሰላቸውን ህወሓት አስታወቀ። ስለ ጥቃቱ መፈጸም በትዊተር ገጻቸው ያመለከቱት የህወሓት ቃል አቀባይ ጌታቸው ረዳ በጥቃቱ ምን ያህል ሰዎች እንደተጎዱ ግን አልገለጹም። የኢትዮጵያ መንግስት ለዚህኛው ክስም ምላሽ አልሰጠም። ይሁን እንጂ ከዚህ ቀደም መሰል ክሶችን ማስተባበሉ ይታወቃል። ይህ በእንዲህ እንዳለ በፌዴራል መንግስት እና በህወሓት ኃይሎች መካከል በመካሄድ ላይ ያለው የሰሜኑ ጦርነት አሁንም በተለያዩ ግንባሮች እየቀጠለ መሆኑን የትግራይ ባለስልጣናት በመግለጽ ላይ ናቸው። የኢትዮጵያ መንግስት ከጦርነቱ ጋር በተያያዘ ላለፉት ሁለት ሳምንታት ያለው ነገር ባይኖርም ጦርነቱ መቀጠሉን በሰሜን ወሎ የሚገኙ ነዋሪዎች ለአሜሪካ ድምፅ አረጋግጠዋል። አድማጮች፣ በዚህ ርዕስ ላይ የተጠናቀረ ዝርዝር ዘገባ በዕለቱ አብይ ርዕስ ይቀርባል። የዩናይትድ ስቴትስ ፕሬዚደንት ጆ ባይደን በሰሜን ኢትዮጵያ የተፈጠረው ሁኔታ በሀገራቸው ብሔራዊ ደህንነትና የውጭ ፖሊሲ ላይ አደጋ የጋረጠ መሆኑን የሚያመለክተውንና ባለፈው ዓመት መስከረም ወር ያወጡት አስቸኳይ ብሔራዊ የደህንነትና የውጭ ፖሊሲ ድንጋጌን የተመለከተው የስራ አስፈጻሚ ትዕዛዝ ለተጨማሪ አንድ ዓመት ማራዘማቸውን በዋይት ሀውስ ድህረ ገጽ ላይ የወጣው የፕሬዚዳንቱ ደብዳቤ አመልክቷል። በሰሜን ኢትዮጵያ የሚስተዋለውና በኢትዮጵያም ሆነ በአፍሪካ ቀንድ ላይ የጋረጠው የሰላም ደህንነት እና መረጋጋት ሁኔታን የሚያውከው በተለይም የተስፋፋ ሁከት፣ አረመናዊ ድርጊቶች፣ ጎሳን መሰረት ያደረጉና አስገድዶ መድፈርና ሌሎች ጾታን መሰረት ያደረጉ ሁከቶችን የመሰሉ አስከፊ የሆኑ የሰብአዊ መብት ረገጣዎች በዩናይትድ ስቴትስ ብሔራዊ ደህንነትና የውጭ ፖሊሲ ላይ ያልተለመደና ልዩ የሆነ አደጋ ጋርጠዋል ካሉ በኋላ ፕሬዚዳንቱ በመቀጠል በዚህም ምክንያት ባለፈው መስከረም 17/2021 የወጣው ብሔራዊ አስቸኳይ ልዩ የስራ አስፈጻሚ አዋጅ ከመስከረም 17/2021 በኋላም መቀጠል አለበት ብለዋል። በብሔራዊ አስቸኳይ ጊዜ ደንብ መሰረት ኢትዮጵያን በተመለከተ ባለፈው ዓመት ያወጡት ብሔራዊ የደህንነት ድንጋጌን የተመለከተው አስቸኳይ ልዩ የስራ አስፈጻሚ ትዕዛዝ ለሚቀጥለው አንድ ዓመት መራዘሙን ፕሬዚዳንቱ አስታውቀዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ሬዲዮ ጣቢያ ነው። የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ ጦራቸው ከሩሲያ ወታደሮች መልሶ የነጠቃትን ኢዚየም ከተማን ጎብኝተው ወታደሮቻቸውን አበረታተዋል። ሩሲያ በዩክሬን ላይ ወረራ ከፈጸመች ከሰባት ወራት በኋላ የዩክሬን ኃይሎች የመልሶ ማጥቃት በማካሄድ በሰሜን ምስራቅ ዩክሬን የሚገኘው የካርኪቭ አካባቢ የሚገኙ ሰፋፊ ቦታዎችን መልሰው ተቆጣጥረዋል።
የአውሮፓ ኮሚሽን ፕሬዚደንት ተርሰላ ቮንደር ላይን ዛሬ ወደ ዩክሬን በመጓዝ ኪየቭ ውስጥ ከዘሌንስኪ ጋር ተገናኝተው አውሮፓ ለዩክሬን ስለምታደርገው ድጋፍ ይወያያሉ ተብሎ ይጠበቃል። አውሮፓ ለዩክሬን ያላት ድጋፍ የማይናወጥ ነው ሲሉ ቮንደር ላይን ዛሬ የአውሮፓ ህብረት ሁኔታን አስመልክቶ ባደረጉት ንግግር ላይ ተደምጠዋል። የእንግሊዝ መከላከያ ሚኒስቴር ዛሬ እንዳስታወቀው ደግሞ ሩሲያ ምናልባትም ለመጀመሪያ ጊዜ በኢራን የተሰሩ ሰው አልባ አውሮፕላኖችን ሳትጠቀም አልቀረችም። ዩክሬን በበኩሏ በኢራን የተሰራ ድሮን መታመጣሏን አስታውቃለች። ደቡብ ኮሪያ በኤሌክትሪክ መኪና ምርቶቼ ላይ አግላይ የሆነ ድርጊት በዩናይትድ ስቴትስ ተፈጽሞብኛል ማለቷ ዋሽንግተን የሀገሪቱን የኢኮኖሚ ግሽበት ለማሻሻል እና እስያን በተመለከተ ያላትን ሰፊ የኢኮኖሚ ፕላን ተግባራዊ ለማድረግ ከሸሪኳቿ ጭምር የገጠማትን ፈተና ያሳያል ሲል የቪኦኤው ዊሊያም ጋሎ ከሶል ደቡብ ኮሪያ ዘግቧል። ባለፈው ወር በአሜሪካ የጸደቀውና የኢኮኖሚ ግሽበትን ለመቋቋም የወጣው ሕግ በሀገሪቱ የተመረቱ የኤሌክትሪክ መኪናዎች ለሚገዙ አሜሪካውያን እስከ $7,500 የታክስ ቅናሽ እንደሚያደርግ መደንገጉንና ከውጭ ለሚገቡ የኤሌክትሪክ መኪኖች ሲሰጥ የነበረውን የታክስ ቅናሽ ማስወገዱ እንደ ቻይናና ደቡብ ኮሪያ ያሉ ለአሜሪካ ገበያ የሚያቀርቡ አምራቾችን ችግር ውስጥ ከቷቸዋል። ከተስላ ቀጥሎ በአሜሪካ ከፍተኛ ሽያጭ የሚያከናውኑት የደቡብ ኮሪያው ህንዳይ እና ሸሪኩ ኪያ በአዲሱ ህግ ትልቅ ተጎጂዎች መሆናቸው ታውቋል። የደቡብ ኮሪያ የንግድ ባለስልጣናትና የፖለቲካ ሰዎች በአሜሪካ በወጣው ህግ ላይ ቁጣቸውን ወዲያው አሰምተዋል። የዓለም ንግድ ድርጅት መርሆዎችን የሚጥስና በዩናይትድ ስቴትስ እና ደቡብ ኮሪያ መካከል የተደረሰውን ነፃ ንግድ ስምምነት የሚጻረር ነው ሲሉ አማረዋል። ይህ በእንዲህ እንዳለ የዩናይትድ ስቴትሱ ፕሬዚደንት ጆ ባይደን የሀገሪቱ የመኪና አምራቾች መዲና ተብላ በምትጠራው ዲትሮይት ከተማ ሀገሪቱ ወደ ኤሌክትሪክ መኪና የምታደርገውን ሽግግር ለማስተዋወቅ ጉብኝት በማድረግ ላይ ናቸው። ባይደን በታላቁ የዲትሮይት የመኪና ትዕይንት ላይ በመገኘት የኢኮኖሚ ግሽበትን ለመቋቋም የወጣውን ሕግን ለማስተዋወቅና አንዱ ጠቀሜታውም በአገሪቱ የተመረቱ የኤሌክትሪክ መኪናዎች ለሚገዙ አሜሪካውያን እስከ $7,500 ቅናሽ የሚሰጥ መሆኑን በተመለከተ ንግግር አድርገዋል። በዩናይትድ ስቴትስ የሚገኙ ዋና ዋናዎቹ መኪና አምራቾች የኤሌክትሪክ መኪና እንዲሁም ለመኪናው የሚያስፈልገውን ባትሪ የሚያመርቱ ፋብሪካዎችን በአሜሪካና ካናዳ ለመገንባት እቅድ መያዛቸውን አስታውቀዋል። በመጨረሻም አድማጮች፣ የዩናይትድ ስቴትስ መንግስት በአሜሪካ ባንኮች ተይዞ የነበረ $3.5 ቢሊዮን የአፍጋኒስታን ተቀማጭ ገንዘብን በመጠቀም የአፍጋኒስታንን ኢኮኖሚ ለማረጋጋት በሚል በስዊዘርላንድ ፈንድ መቋቋሙን አስታውቋል። በታሊባን የሚመራው የአፍጋኒስታን መንግስት በአሜሪካ ባንኮች የሚገኝና በዩናይትድ ስቴትስ መንግስት የታገደ $1 ቢሊዮን የሚቆጠር ተቀማጭ ገንዘብ እንዲመለስለት ሲወተውት ቆይቷል። የዩናይትድ ስቴትስ ግምጃ ቤት እንዳስታወቀው በስዊዘርላንድ የተቋቋመው ፈንድ የአፍጋኒስታንን ሀብት ለመጠበቅና ገንዘቡ ለታለሙ ጉዳዮች እንዲውል ለማድረግ ያለመ ነው ብሏል። የባለአደራዎች ቦርድ ፈሰሱን ያስተዳድራል መባሉንም የቪኦኤው ክሪስ ሃናስ ሪፖርት ጠቁሟል። ገንዘቡ የኤሌክትሪክ ኃይል ለማስገባት፣ ለዓለም አቀፍ ተቋማት ዕዳ ክፍያና አፍጋኒስታን ለልማት እርዳታ ብቁ እንድትሆን ዋስትና የሚውል ነው ተብሏል። የዩናይትድ ስቴትስ ግምጃ ቤት ምክትል ጸሐፊ ዋሊ አደየም በጻፉት ደብዳቤ ገንዘቡ ወደ አፍጋኒስታን ማዕከላዊ ባንክ ቢላክ ለአፍጋን ሰዎች ጠቀሜታ ላይውል ይችላል የሚል ስጋትን ይፈጥራል ብለዋል። ይህ በእንዲህ እንዳለ አለመረጋጋት በሰፈነባት ፓንሺር ግዛት ውስጥ ያሉ አማጽያንን ለማጽዳት ባለው ዘመቻ በደርዘን የሚቆጠሩ አማጽያንን መግደሉን፣ በርካቶችን መማረኩን የታሊባን ጸጥታ ኃይል አስታውቋል። የታሊባን ዋና ቃል አቀባይ ዛቢሁላ ሙጃሂድ ዛሬ ለቪኦኤ እንደተናገሩት ዘመቻው የተካሄደው ተራራማ በሆኑ 3 አካባቢዎች ሲሆን ይህም አማጽያኑ የህዝቡን ደህንነት እንዳያወኩ ለመከላከል ነው ብለዋል። ተቺዎች እንደሚሉት ግን ዘመቻው የብሔራዊ ተቃውሞ ግንባር ወይም አንአርኤፍ የተሰኘውና እያደገ የመጣውን የተቃውሞ እንቅስቃሴ ታሊባን መቋቋም እንደተሳነው ያመለከተ ነው ብለዋል። ታሊባን 8 አማጽያንን ከያዘ በኋላ ረሽኗቸዋል ሲሉ የአንአርኤፍ ቃል አቀባይ ሳብጋቱላ አህማዲ በትዊተር ታሊባንን ወንጅለዋል። ሁለቱም ወገኖች የሚሉትን ቪኦኤ ከገለልተኛ ወገን ማረጋገጥ አልቻለም። አድማጮች፣ ለምሽቱ የያዝናቸው ዜናዎች እነዚህ ነበሩ። ከቀሪ ዝግጅቶቻችን ጋር አብራችሁ እንድትቆዩ ጋብዛለሁ። እኔ በኩል መልካም ምሽት።
እንግዱ ወልዴን ለዜናዎቹ እናመሰግናለን። በ19 በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት ቨርቹዋል ቻናል 57 ዲግሪ ዌስት ከዋሽንግተን ዲሲ የሚተላለፍላችሁን የዛሬ መስከረም 4 2015 ዓ.ም ምረስ ዝግጅታችንን ነው ከአሜሪካ ድምጽ እየተከታተላችሁት ያላችሁት። ቀዝቃዛ ጦርነት የሚባለው እውን ቀዝቃዛ ጦርነት መጥቷል መልኩን በመቀየር ምንድነው የሁለትዮሽ አከፋፈል ነበር በአለም ላይ የነበረው ባይፖላር የሚሉት በፈረንጅኛ። አሁን ደግሞ የመልቲዮሽ ብዙ የሆኑ ክፍፍል ኃይሎች ተፈጥረዋል። አሜሪካን ሀገር በሚገኘው ሞርጋን ስቴት ዩኒቨርሲቲ የፖለቲካ ሳይንስ መምህር የሆኑትን ፕሮፌሰር ጌታቸው መታፈሪያ ነው የሰማችሁት። ሩሲያና ዩክሬን ወደ ጦርነት ከገቡ ወዲህ በሩሲያና በምዕራቡ ዓለም መካከል እየተካረረ የሄደውን ልዩነት በተለይ በአፍሪካ ላይ የሚያመጣውን ተጽዕኖ ከምንዳስስበት ፕሮግራም ላይ የተቀነጨበውን የሰማችሁት። ወደ ኋላ ላይ እንመለስበታለን። ፕሮግራማችን እስከ ምሽቱ 4 ሰዓት ድረስ ይቀጥላል። አብራችሁን ቆዩ። አሁን ወደ ሰዓቱ አብይ ርዕስ ዘገባ እንለፍ። በመቀሌ በተፈጸመ የድሮን ጥቃት 30 ሰላማዊ ሰዎች መገደላቸውንና መቁሰላቸውን ህወሓት አስታውቋል። ስለ ጥቃቱ መፈጸም በትዊተር ገጻቸው ያመለከቱት የህወሓት ቃል አቀባይ አቶ ጌታቸው ረዳ በጥቃቱ ምን ያክል ሰዎች እንደተጎዱ ግን አልገለጹም። የኢትዮጵያ መንግስት ለዚህኛው ክስ ምላሽ አልሰጠም። ይሁን እንጂ ከዚህ ቀደም ለቀረቡ መሰል ክሶችን ማስተባበሉ ይታወቃል። ይበንዲን እንዳለ በፌደራል መንግስትና በህወሓት ኃይሎች መካከል በመካሄድ ላይ ያለው በሰሜን ኢትዮጵያ ጦርነት አሁንም በተለያዩ ግንባሮች እንደቀጠለ መሆኑን የትግራይ ባለስልጣናት በመግለጽ ላይ ናቸው። በተያያዘ ዜና የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ከሰሜን ኢትዮጵያ ጦርነት ጋር በተያያዘ ከአመት በፊት ያወጁት ብሔራዊ አስቸኳይ ጊዜ አዋጅ እንዲራዘም ወስነዋል። ኬኔዲ አባተ ዝርዝር ዘገባ አለው። የሰሜን ኢትዮጵያው ጦርነት በቀጠለበት በአሁን ወቅት ህወሓት ተደጋጋሚ ወንጀላዎችን እያቀረበ ነው። በዛሬው ዕለት ጠዋት ላይ በመቀሌ ከተማ የድሮን ጥቃት መፈጸሙን በትዊተር ገጻቸው ያስታወቁት የህወሓት ቃል አቀባይ አቶ ጌታቸው ረዳ በጥቃቱም ሰላማዊ ሰዎች መገደላቸውንና መቁሰላቸውን አመልክተዋል። ይሁንና በጥቃቱ ምን ያህል ሰዎች እንደተገደሉና እንደቆሰሉ አልጠቀሱም። መቀሌ የሚገኘው የቪኦኤ ዘጋቢ ሙሉጌታ አጽብሃ በላከው ዘገባ ደግሞ በዛሬው የድሮን ጥቃት 10 ሰዎች መገደላቸውንና የቆሰሉ መኖራቸውን ገልጿል። ጥቃቱ በመቀሌ አዲያቄ ክፍለ ከተማ ዳግም አምሳል በተባለ መንደር በሚገኝ አንድ መኖሪያ ቤት ላይ ጠዋት በአንድ ሰዓት ልዩነት ሁለት ጊዜ መፈጸሙን የገለጸው ሙሉጌታ በጥቃቱ ተጎድተው አይደር ሪፈራል ሆስፒታል ከተወሰዱ 18 ሰዎች መካከል 10ሩ መሞታቸውን ከሆስፒታሉ ዋና ዳይሬክተር ዶክተር ክብሮም ገብረስላሴ ማረጋገጡን በዘገባው ጠቅሷል። በትናንትናው ዕለትም በመቀሌ ከተማ መሰል የድሮን ጥቃት መፈጸሙ የተገለጸ ሲሆን በሰዎች ላይ ስለደረሰ ጉዳት ግን በግልጽ የተባለ ነገር የለም። ይሁን እንጂ በተከታታይ ለቀረቡት የድሮን ጥቃት ክሶች ከኢትዮጵያ መንግስት በኩል እስካሁን ምንም አይነት ምላሽ አልተሰጠም። መንግስት ከዚህ ቀደም የቀረቡበትን ተመሳሳይ ክሶች ግን ማስተባበሉ ይታወቃል። መንግስት ከዚህ ቀደም ለቀረቡበት መሰል ወንጀላዎች ምላሽ ሲሰጥ አየር ኃይል ወታደራዊ ኢላማዎችን ብቻ ለይቶ እንደሚያጠቃ ገልጾ ህወሓት ሆን ብሎ ሐሰተኛ ሬሳ የያዙ የሚመስሉ ከረጢቶችን ሰዎች በሚበዙበት ቦታ በማስቀመጥ ቁጣ ለመቀስቀስ ሞክሯል ሲል ከሷል። ይህ በእንዲህ እንዳለ በፌደራል መንግስትና በህወሓት ኃይሎች መካከል እየተካሄደ የሚገኘው የሰሜኑ ጦርነት አሁንም በተለያዩ ግንባሮች እንደቀጠለ መሆኑን የትግራይ ባለስልጣናት በመግለጽ ላይ ናቸው። የክልሉ ታጣቂዎች ዋና አዛዥ ጀነራል ታደሰ ወረደ ትናንት ማክሰኞ መስከረም 3 2015 ዓ.ም ለክልሉ ሚዲያዎች በሰጡት መግለጫ ውጊያ እየተካሄደ ካለባቸው ግንባሮች መካከል አንዱ በሆነው በደደቢት ግንባር በመከላከል ቁመና ላይ ነበሩ ያሏቸው ኃይሎቻቸው ከመስከረም 1 ጀምሮ ወደ ጸረ ማጥቃት ዘመቻ መሸጋገራቸውን ስለመግለጻቸው የትግራይ ቴሌቪዥን መረጃ ያመለክታል። ዋና አዛዡ የጸረ ማጥቃት ዘመቻ ጀምረናል ያሉበት ቀን መስከረም 1 ህወሓት የአፍሪካ ህብረት መራሹን የሰላም ሂደት እንደሚቀበል ያሳወቀበት ዕለት ነው። ስለ ጦርነቱ መረጃ ከመስጠት ተቆጥቦ የሚገኘው የኢትዮጵያ መንግስት በበኩሉ አሁንም በዝምታው እንደቀጠለ ነው። ለአሜሪካ ድምጽ አስተያየት የሰጡ የሰሜን ወሎ ነዋሪዎች ግን አልፎ አልፎ የከባድ ጦር መሳሪያ ድምጾች እንደሚሰሙ ተናግረዋል። ከአስተያየት ሰጪዎቹ መካከል ስማቸው እንዲጠቀስ ያልፈለጉ የወልዲያ ከተማ ነዋሪ ይህም ብለዋል። ያሬ ጧት የከባድ መሳሪያ በርቀት ይሰማ ነበር።
አሁን ጧት ነበር የሰማነው። እሺ አሁን ምን እንደው ያው በጥንቀት ነው መስጠት እንታረጋለን። ኃይል እየጠመሩ እየመጡ የጦር መሳሪያ ድምጾች እንደሚሰሙ የገለጹት በላይ ሞላልኝ የተባሉ ሌላ የወልዲያ ከተማ ነዋሪም እንዲሁ በህብረተሰቡ ዘንድ ስጋቶች መኖራቸውን ጠቁመዋል። ከሁለት ተኩል በኋላ የተወሰነ የተኩስ ድምፅ ነበረ። ጠዋት ማለት ነው? ጠዋት። አዎ፣ ከሁለት ተኩል እስከ ሶስት ተኩል አካባቢ ነበረ። ይህ የመካከለኛ መሳሪያ ድምፅ ነው። በሀራት በኩልና በዚህ ደግሞ በቃሊም በኩል ነው። ከወልዲያ ወደ ሰሜን ምስራቅና ሰሜን ምዕራብ አቅጣጫ በጎብዬ ግራና ቀኝ ማለት ነው። ከተማ በጣም ብዙ ሰው አለ፣ ብዙ ተፈናቃይ አለ። በተለይ ያው የራያ በሙሉ ተፈናቃይ ሆኖ ሲዝን ያለው ማለት ይቻላል። ማህበረሰቡ ያው ነዋሪ ትንሽ አሁንም ቢሆን ስጋት ነጻ ነው ማለት አይቻልም። በቆቦና በዞብል መሀል ሜዳ አለ፣ ገደም ልዩ ይባላል። ይሄ ባቡር የሚያልፍበት እሱን እንትን ብለህ ከዛ ጊዜ አልፈህ እነ ወርቄ እና ወርቄ አፋፍ የሚባሉ አሉ። እሱን አልፈህ ወደ ሀራ ነው የምትሄደው። ከፍተኛ የሆነ ኃይል እንዳስገቡ ነው የሚነገረው። ትላንትና ትላንት ወዲያ ማለት ነው ተጠቂ እና ያንን ህዝቡ ሲሰማ ትንሽ የመጨነቅ ስሜት አለ። የሰሜን ወሎ ዞን ምክትል ዋና አስተዳዳሪ ጋሻው አስማሚ በበኩላቸው ወልዲያ ከተማ በመደበኛ እንቅስቃሴዋ ላይ እንደምትገኝ ገልጸዋል። ያ ህዝቡ ተረጋግቶ ስራውን እየሰራ ነው ያለው። ሰራው ማዕከል መደበኛ ስራውን እየሰራ ነው ያለው በግንባር ላይ። ስለዚህ አሁን ባለው ሁኔታ የተረጋጋ ሁኔታ እየተፈጠረ ነው ያለው። ህወሀት በአፍሪካ ህብረት በሚመራው ድርድር ያለ ቅድመ ሁኔታ እንደሚሳተፍ ገልጾ ተደራዳሪዎችን ለመጀመሪያ ጊዜ ይፋ በማድረግ ከኢትዮጵያ መንግስት አቋም ጋር ተመሳሳይነት ያለው አቋም ቢያራምድም ጦርነቱ ግን የመለዘብ አዝማሚያ አይታይበትም። የህወሀት መግለጫ በተለያዩ ዓለም አቀፍ ተቋማትና ሀገራት አድናቆት ቢቸረውም የኢትዮጵያ መንግስት ግን እስካሁን ይፋዊ ምላሽ አልሰጠም። ህወሀት በአፍሪካ ህብረት መሪነት ለመደራደር ዝግጁ ስለመሆኑ መግለጹን በአዎንታዊነት የወሰደው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ፣ ሆኖም ህወሀት ትጥቁን እንዲፈታ ሊደረግ ይገባል ብሏል። ፓርቲው ይህን በማስመልከት ባወጣው መግለጫ ህወሀት ለሰላማዊ ድርድር ተስማምቻለሁ ብሎ ጥያቄ ማቅረቡ መጥፎ ባይሆንም በተለመደ ባህሪው የሰላም ድርድሩን እንደ ጊዜ መግዣ ወስዶ ቀጣይ ጥቃት ለመክፈትና ለጥፋት ዝግጅት እንዳይጠቀምበት እንሰጋለን ብሏል። በመሆኑም መንግስትና ህዝብ ይህንኑ በመረዳት አስፈላጊውን ዝግጅትና ጥንቃቄ እንዲያደርጉ ሲል ያሳሰበው ኢዜማ ማንኛውም የሰላም ውይይትና ድርድር ቢኖር እንኳን የሀገር ህልውና አደጋ ላይ መውደቅ ስለሌለበት በህወሀት የሚታዘዝ ምንም አይነት የታጠቀ ኃይል በየትም ቦታ ሊኖር አይገባም ሲል አቋሙን አንጸባርቋል። የህወሀትን መግለጫ ተከትሎ የኢትዮጵያ የሰላም ሚኒስቴር ሚኒስትር ዴታ አቶ ታዬ ደንደአም በትዊተር አድራሻቸው በሰጡት አስተያየት ምንም አይነት የሰላም ድርድር ከመካሄዱ በፊት ህወሀት ትጥቅ መፍታት አለበት ማለታቸው ይታወሳል። ይሁን እንጂ የሚኒስትር ዴታው አስተያየት የመንግስት አቋም ስለመሆን አለመሆኑ የታወቀ ነገር የለም። በተያያዘ ዜና የዩናይትድ ስቴትስ ፕሬዚደንት ጆ ባይደን ከሰሜን ኢትዮጵያው ጦርነት ጋር በተያያዘ ከዓመት በፊት ያወጁት ብሔራዊ የአስቸኳይ ጊዜ ህግ እንዲቀጥል ወስነዋል። በሰሜን ኢትዮጵያ ያለው ሁኔታ በዩናይትድ ስቴትስ የብሔራዊ ደህንነትና የውጭ ጉዳይ ፖሊሲ ላይ ደቅኗል የተባለውን ያልተለመደና ከመደበኛ ውጭ የሆነ ስጋት ለመከላከል መስከረም 7/2014 ዓ.ም ፕሬዚደንት ባይደን ብሔራዊ የአስቸኳይ ጊዜ ህግ ተግባራዊ እንዲሆን መወሰናቸው ይታወሳል። የኢትዮጵያንና የአፍሪካ ቀንድ ቀጠናን ሰላም፣ ደህንነትና መረጋጋት አደጋ ላይ የሚጥለው በተለይም የተስፋፋው ግጭት፣ ጭካኔ የተሞላበትና ከባድ የሰብአዊ መብት ጥሰቶችን ጨምሮ በማንነት ላይ የተመሰረተ ጥቃት፣ አስገድዶ መድፈርና ሌሎች ጾታን መሰረት ያደረጉ ጥቃቶች እንዲሁም የሰብአዊ ተግባራትን ማደናቀፍ የሚስተዋሉበት የሰሜን ኢትዮጵያው ሁኔታ በዩናይትድ ስቴትስ ብሔራዊ ደህንነትና የውጭ ፖሊሲ ላይ ያልተለመደና ከመደበኛ ውጭ የሆነ ስጋት መፍጠሩን ቀጥሏል ብለዋል ፕሬዝደንቱ። በመሆኑም ባለፈው ዓመት መስከረም 7 የታወጀው ብሔራዊ የአስቸኳይ ጊዜ ለተጨማሪ አንድ ዓመት እንዲቀጥል ወስነው ፕሬዝደንቱ ለሀገሪቱ ምክር ቤት ደብዳቤ ጽፈዋል። በፕሬዝደንቱ እንዲቀጥል የተወሰነው ይህ ህግ ከሰሜን ኢትዮጵያው ጦርነት ጋር በተያያዘ ጥሰቶችን ፈጽመዋል በተባሉ የጦርነቱ ተሳታፊ አካላት ላይ የተለያዩ ማዕቀቦች እንዲጣሉ የሚያዝ ነው። ህጉ በጦርነቱ ውስጥ በተሳተፉ፣ ጦርነቱ እንዲራዘም አስተዋጽኦ ባደረጉ፣ የሰብአዊ እርዳታ ተደራሽነትን ባደናቀፉ፣ ለተኩስ አቁም ስምምነት እንቅፋት በሆኑ የኢትዮጵያና የኤርትራ መንግስታት ባለስልጣናት እንዲሁም በአማራ ክልል አስተዳደርና በህወሀት አባላትና ተባባሪዎቻቸው ላይ ነው ማዕቀቡ እንዲጣል የሚፈቅደው። ለአሜሪካ ድምጽ ኬኔዲ አባተ አዲስ አበባ። አድማጮች፣ የህወሀት ኃይሎች አዛዥ ታደሰ ወረደ በትላንትናው ዕለት ለአዣንስ ፍራንስ ፕሬስ በሰጡት ቃል ሰሜን ምዕራብ በትግራይ ክልል ሽሮ በሰሜን ምዕራብ የትግራይ ክልል ሽራሮ ላይ ከኤርትራ ኃይሎች ጋር እየተዋጉ መሆናቸውን መናገራቸው
ተዘግቧል። አድማጮች የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ የሚተላለፈውን የሮቭ ምሽት ዝግጅታችንን ነው። ቀደም ሲል የሰማችሁት የአብይ ርዕስ ዘገባውን ነበር። የትንታኔው መጽሔት ይቀጥላል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ዩኤንኦቻ እንዳለው ከሶስት ሳምንታት በፊት እንደገና የተጀመረው የሰሜን ኢትዮጵያ ጦርነት ለበርካታ ሰዎች መፈናቀል ምክንያት ሆኗል። በአማራ በአፋርና አድማጮች በትግራይ ክልል ሽሬና መቀሌ ከተሞች ለሚገኙ 23,000 አዲስ ተፈናቃዮች የመጠለያ አቅርቦቶች ማንቀሳቀሱን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ዩኤንኦቻ አስታውቋል። ከሰሜን ወሎ ዞን ተፈናቅለው መርሳ ከተማ ለሚገኙ ወደ 12,000 የሚጠጉ ተፈናቃዮች ደግሞ ምግብና ምግብ ነክ ያልሆኑ አቅርቦቶችን ማሰራጨት እንደሚጀምር ጠቁሟል። በተለይ በቆቦ ከተማና አካባቢው የሚሰደዱ ሰዎች ቁጥር በየቀኑ እየጨመረ መሆኑን የገለጸው የሰሜን ወሎ ዞን አስተዳደር በበኩሉ በዩኤንኦቻ የተጠቀሱትን ጨምሮ እስከዛሬ ድረስ 92,000 ሰዎች መፈናቀላቸውን አመልክቷል። አስቴር ምስጋናው ከቦታው ተከታዩን ዘገባ ልካለች። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ዩኤንኦቻ እንዳለው ከሶስት ሳምንታት በፊት እንደገና የተጀመረው የሰሜን ኢትዮጵያ ጦርነት ለበርካታ ሰዎች መፈናቀል ምክንያት ሆኗል። በአማራ በአፋርና ትግራይ ክልሎች በአስር ሺዎች የሚቆጠሩ ሰዎች ተፈናቅለዋል ነው ያለው። የሰብአዊ እርዳታ ተሽከርካሪዎች ወደ ትግራይ መግባታቸውን እንዳቆሙ፣ ከአዲስ አበባ መቀሌ የሚደረጉ ሰብአዊ በረራዎችም እንደተቋረጡ መሆኑንም አስረድቷል። ይህ ደግሞ የሰብአዊ ድጋፍ ሰራተኞችን የማፈራረቁንና ለሰብአዊ ስራዎች ገንዘብ የመላኩን ስራ እንዳደናቀፈውም ጠቁሟል። ለጤና ማዕከላትና ለሆስፒታሎች የሚሰጡትን የሕክምና አቅርቦቶችን ጨምሮ በትግራይ ክልል ያለውን እርዳታ የማሰራጨቱ ስራ መቀጠሉን ግን ዩኤንኦቻ አስታውቋል። ተፈናቅለው መቀሌና ሽሬ ከተሞች ለሚገኙ 23,000 አባወራዎች የሚሆን የመጠለያ አቅርቦት በአጋሮቹ አማካኝነት ማዘጋጀቱንም ጠቁሟል። ተፈናቃዮቹ ከየትኛው የትግራይ ክልል እንደመጡ ግን አላመለከተም። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ዩኤንኦቻ በዚህ ውስጥ በሰሞኑ ጦርነት ተፈናቅለው በሰሜን ወሎ ዞን ለሚገኙ ሰዎችም ድጋፍ ለማድረግ እየተንቀሳቀሰ መሆኑን ገልጿል። በዚህ መሰረት በዞኑ በምትገኘው መርሳ ከተማ በአምስት ትምህርት ቤቶች ለተጠለሉና አብዛኛዎቹ ሴቶችና ህጻናት የሆኑ ተፈናቃዮች ምግብና ምግብ ነክ ያልሆኑ ድጋፎችን ማሰራጨት እንደሚጀምር አስታውቋል። ተንቀሳቃሽ የህክምና ቡድን መላኩንም ጠቁሟል። በመርሳ ትምህርት ቤቶች የተጠለሉና ሴቶችና ህጻናት ከቆቦ ከተማና አካባቢው የተፈናቀሉ መሆናቸውን የገለጸው የሰሜን ወሎ ዞን አስተዳደር ቁጥራቸው ግን ከፍተኛና በየቀኑ እየጨመረ ያለ መሆኑን አስረድቷል። የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽህፈት ቤት ኃላፊ አቶ አለሙ ይመር ዛሬ ለአሜሪካ ድምጽ እንዳስረዱት መርሳ ላይ በተቋቋሙ 8 ጊዜያዊ መጠለያ ጣቢያዎች ብቻ ከ25,000 በላይ ሴቶችና ህጻናት እንደሚገኙ ተናግረዋል። ተፈናቃዮቹ አስቸኳይ የምግብ እርዳታ ያስፈልጋቸዋል ብለዋል። የተፈናቃይ ቁጥር ከዕለት ዕለት በጣም እየጨመረ እየመጣ ያለበት ሁኔታ ነው ያለው። አሁን ባለው ሁኔታ መርሳ ላይ በካምፕ ብቻ በስምንት መጠለያ ማስቀመጥ ናቸው ከተማው ላይ በድምሩ ወደ 20 ምናምን ሺህ አካባቢ የሚሆን ተፈናቃይ ነው አሁን መርሳ ከተማ ላይ ያለው። ከዚህ አንጻር ወጣቱን እና የወንዱን አላስገባንም፣ ወደ መጠለያ ያስገባ ነው። እናቶችና ህጻናትን ሴቶችን ያስገባ ነው። አሁን የሰጠውሽ ቁጥር በጥቅሉ አሁን ወልዳያ ከተማና መርሳ ከተማ ላይ ያለን ተፈናቃይ የራያ ቆቦ እና የቆቦ ከተማ 92,400 ተፈናቃይ አሁን ባለው ሁኔታ መረጃውን ለይተን ያለበት ሁኔታ ነው ያለው። ወይዘሮ ራዲያ አብዱ ከቆቦ ወጣ ብሎ ከምትገኘው ወርቄ ቀበሌ ለመውለድ ጥቂት ቀናት ሲቀራቸው እንደተፈናቀሉና በጫካ ውስጥ እንደወለዱ ይናገራሉ። በሁለተኛው ቀን ወለድኩኝ። ከዛም ዴሩ ፈሳሽ ሲበዛብኝ ከዛ ይዘውኝ በእንጨት ሰብትበው ይዘውኝ ውሃውን አሻግረው ሀራ የሚባል ሀገር በባጃጅ አሳፍረው ወልዲያ ዶሉ ወልዲያ ሲዶሉኝ ተሀከምኩኝ። ሀክመውኝ ሲያበቁ ሕክምናዬን ስጨርስ መርሳ መጠለያ መጡኝ። ምን የሚባል ቦታ ላይ ነበር የወለድሽው? ጅቡ ጎሪ የሚባል ቦታ ላይ በረሃ ላይ።
የመጀመሪያ ልጅሽ ነው? አምስተኛዬ ነው። የመርሳ ከተማ አስተዳደርና ሴቶች ጉዳይ ጽህፈት ቤት ኃላፊ ወይዘሮ ቀለሙ ብርሃኑ በበኩላቸው ከ18 በላይ አራሶች በመጠለያ ጣቢያው እንዳሉ ገልጸዋል። ምንም መተኛ ሲያጡ ምን አደረግን? ጤና ጽህፈት ቤት ጋር በመነጋገር ወደ አንድ ማዕከል ወደ ጤና ጣቢያ እንዲመጡ ነው ያደረግናቸው። ምክንያቱም የአንድ ቀን የሁለት ቀን የሶስት ቀን የወለዱትን መንገድ ላይ የወለዱትን ማለት ነው። እነሱን ያሰባሰብነው 18 እናቶች ናቸው። ከ18 እናቶች ደግሞ ዛሬ እንደውም እየተደወለልን ወደ አራት ትላንት አሁን ያልሻት አንድ ጤና ጣቢያ ሆስፒታል የወለደቻሉ ከትላንት ወዲያ የሚወለዱ አሉ። የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽህፈት ቤት ኃላፊ አቶ አለሙ ይመር የሰብአዊ ድጋፍ የሚያደርጉ ተቋማትን በአስቸኳይ ድጋፍ ማድረግ እንዲጀምሩ ጥሪ አቅርበዋል። የፌዴራል አደጋ መከላከልና ምግብ ዋስትናም እስካሁን ድረስ አንድ ጊዜ ብስኩት እናንተ የሚያመጣልና ሲኤስሲዲ፣ ከዛ ውጭ እስካሁን ድረስ የመጣለት ሪሶርስ የለም። በኤንጂኦም በኩል የመጣ ድጋፍም እስካሁን ድረስ አላገኙም። እነዚህ ሰዎች አራሶች ናቸው። በጣም ያሳዝኑሻል። ፍራሽ የለም፣ ብርድ ልብስ የለም። ክረምት ነው ታውቂያለሽ፣ በጣም ዝናብ አለ። ብዙ ልጆች እያመጣን ነው እንደርስላቸዋለን ይሉና የወራብ ጉዳይ ጊዜ አይሰጥም። እስካሁን ድረስ ሁለት ሶስት ቀን ድረስ የተቀመጡ እናቶች አሉ፣ ምግብ ያላገኙ። እኛም እየጠበቅን ነው። ዛሬ ስቲል ይገባን ብለውን ነበር ከሰዓት በኋላ። አሁንም ስቲል እየጠበቅን ያለንበት ሁኔታ ነው ያለው። ምንም የገባ ነገር የለም አሁን ባለው ሁኔታ። በአፋር ክልልም እንደዚሁ እንደገና በተጀመረው የሰሜን ኢትዮጵያ ጦርነት ምክንያት ለተፈናቀሉ የአካባቢው ነዋሪዎች ድጋፍ እየተደረገ መሆኑን ነው ዩኤን ኦቻ ያስታወቀው። ለአሜሪካ ድምጽ አስቴር ምስጋናው ባህር ዳር። ከዚሁ ከሰሜን ኢትዮጵያ ጦርነት ጋር በተያያዘ የህወሓት ኃይሎች በተቆጣጠሯቸው የሰሜን ወሎ ዞን ራያ ቆቦ ወረዳ አካባቢዎች በንጹሐን ነዋሪዎች ላይ ጥቃት ሰንዝረዋል ሲሉ የአካባቢው ነዋሪዎች ለአሜሪካ ድምጽ ገልጸዋል። የህወሓት ኃይሎች በአፍሪካ ህብረት በኩል የሚደረገውን ድርድር መቀበላቸውን ይፋ ባደረጉ የሰዓታት ልዩነት ውስጥ ነው ጥቃቱ የተፈጸመው ሲሉ አስተያየት ሰጪዎች አስረድተዋል። መስፍን አራጌ ተጨማሪ አለው። የህወሓት ኃይሎች በተቆጣጠሩት የቆቦ ከተማና አካባቢው ነዋሪ ላይ ጉዳት አደረሱ ሲሉ አንዳንድ የአካባቢው ነዋሪዎች ለአሜሪካ ድምጽ ተናገሩ። በጥቃቱ ደረሰ የሚሉትንም ጉዳት ዘርዝረዋል። ህወሓት በድርድሩ ለመሳተፍ መወሰኑን ስንሰማ በአካባቢው ነዋሪ ዘንድ በጥቂቱም ቢሆን መረጋጋት ተፈጥሮ ነበር ያሉት አስተያየት ሰጪ፣ ዜናው በተሰማ በሰዓታት ልዩነት ውስጥ መሳሪያ ባልያዙ ነዋሪዎች ላይ ጥቃት መሰንዘሩ አድሮብን የነበረውን ስጋት አባብሶታል ይላሉ። በተለይ ቆቦ 02 ቀበሌ ተብሎ የሚታወቅ ቀበሌ ላይ እዚያ በጣም ጉዳት አድርሰዋል። አንድ ሰው ገለዋል። ዛሬ ከሞቱቱ ዝነኛው ይባላል። አንድ ሰው ሲሪየስ ጉዳት አለ። በጣም ሲሪየስ ያው ሕክምናም ስለሌለ በሁለት ጥይት ነው የተመታው። እሱ መሞቱ አይቀርም። ዮሐንስ ተገኑ ይባላል። ያው ቁስለኛ ለጊዜው ብዙ ናቸው፣ ግን ለጊዜው የተነሱቱ ሶስት አንስተናል። ሴት ልጅ ተመትታለች፣ እግሯን ጡታቸው ተመትተዋል። ኃይሎቹ ከተማዋን ከተቆጣጠሩ 18 ቀናት እንደሞላቸው የሚናገሩት የቆቦ ከተማ ነዋሪ ከቆቦ ወደ ወልዲያ መንገድ 5 ኪሎ ሜትር ርቀት በምትገኘው አራዶም ከተማ ላይ ተመሳሳይ ጥቃት ከቀናት በፊት ፈጽመዋል ሲሉ የህወሓት ኃይሎች ይከሳሉ። የአራዱም የምለው ወደ 15-20 ወጣት ናቸው የተገደሉት። ወጣቱ ልጅ እናትን ጨምሮ ነው። እኔንም ግደል ብላ እዛው አብራ ስታለቅስ እሷንም ገለዋታል። ይሄ አሁን የምነግረው ከዚህ 3 ቀን 4 ቀን የተካሄደ ብቻ ፋኖ አልሆኑ ፋኖ ነ እየተባለ የተገደለ ማለት ነው። ሰናይ ገበር ዝም ብሎ እንዲህ ጉጭ አለው ዙሪያ ገባውን የተገደለው ማለት ነው። በተንበርክክ እየተባለ ሰላማዊ ሰው ገሌ ዛ ማለት ሰው ጠቁሞኛል ና መሳሪያ ያለህሉ ብሎ አፉ ደም እስከሚተፋ ድረስ ይደበድበዋል። በደረሰብኝ ድብደባ ጉዳት አጋጥሞኛል የሚሉት ሌላው አስተያየት ሰጪ የአካባቢው ነዋሪ በአሳሳቢ የደህንነት ስጋት ውስጥ እንደሚገኝ አመልክተዋል። እኔ ራሱ በጣም ብዙ በትር ነው ይህን እያነከፍኩ ነው አሁን ወደዚህ ግድ መናገር ስላለብን ወጥንትን ያልኩት እንጂ አጋጣሚ ስለሆነ በትሩ ነው የደረሰ። አስተያየት ሰጪው ተንቀሳቃሽ ስልካቸውንና ከ200 ሺህ ብር በላይ የሚያወጣ ንብረታቸውም እንደተዘረፈባቸው ይናገራሉ። 18 ቀናችን ነው ወንድሜ፣ ሁሉ ጊዜ እሪ እንደተባለ እንደተዘረፈ በቃ የምንቀይረው ልብስ ፓንት እንኳ አልቀረም፣ ጠቅላላ ጠራርገው ነው የወሰዱብን። ያ ችግር ማለት በገንዘብ እንትን ስለነበረ የምናሰማበትም ሚዲያ ድምፅ ታፍነንም ስለነበረ ምንም መናገር ስላልቻልን ነው እንጂ ችግራችን በጣም ከ18 ቀን በቃ 2 ሳምንት በላይ ሆኖናል። ቢያንስ በአዲስ ዓመት አዲስ እንትን ነው ብለው ምንም አይነት መረጃ ያደረጉት ነገር የለም። አስተያየት ሰጪዎቹ የደረሰባቸውን ጉዳት ለአሜሪካ ድምፅ ለማሳወቅ ሲሉ የስልክ ግንኙነት ወይም ኔትወርክ ለማግኘት ከከተማዋ የሰዓታት የእግር ጉዞ ማድረጋቸውን ተናግረዋል።
ራሳችንን አደጋ ውስጥ ጥለን ነው የምናወራው። ዙሪያ ገባው ምን እንደው አታውቀውም። ያለ ቀፍና ማሽላ ውስጥ ነው ተደብቆ የሚሰማም ካለ ነው የሚሆነውን አታውቀውም። ግን ያው ከምንም የማይበልጥም ችግር ነው። ሰራዊታቸው የሰብአዊ ድርጊት ፈጽሟል ተብሎ የሚቀርብባቸውን ክስ የህወሓት አመራሮች አይቀበሉም። በተደጋጋሚ በሰጡት ምላሽ በሰላማዊ ዜጎች ላይ ጥቃት አይሰነዘርም ይላሉ። የህወሓት ኃይሎች በገቡባቸው የዋግምራ ብሔረሰብ አስተዳደር ዞን አካባቢዎች ሰራዊቶቻቸው ነዋሪው ላይ የሰብአዊ መብት ጥሰት ፈጽሟል የሚል በቅርቡ የቀረበባቸውን ውንጀላ ማስተባበላቸው ይታወሳል። በወቅቱ ምላሽ የሰጡት ቃል አቀባዩ ጌታቸው ረዳ ኃይሎቻቸው የአማራን ህዝብ አያጠቁም ሲሉ መልሰዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በቅርቡ ባወጣው መግለጫ ከዚህ ቀደም በተደረጉ ጦርነቶች በትግራይ፣ በአማራና በአፋር ክልሎች የሰላማዊ ሰዎችን ግድያ ጨምሮ የተለያዩ ኢሰብአዊ ድርጊቶች መፈጸማቸውን ጠቅሶ ነበር። ይህ በእንዲህ እንዳለ ህወሓት በበኩሉ በመግለጫው በአፍሪካ ህብረት አደራዳሪነት ለሚካሄደው ጤናማ የሰላም ሂደት ዝግጁ መሆኑን ሰሞኑን ባወጣው መግለጫ ይፋ አድርጓል። መግለጫው አያይዞም ለድርድሩ አመቺነት ሲባል አስቸኳይ ተኩስ አቁም ዝግጁ መሆኑን ያስታወቀው ከቀናት በፊት ነበር። በአንጻሩ ዓለም አቀፍ የሰብአዊ መብት ባለሙያዎች ኮሚሽን እንደ አዲስ ያገረሸውን ጦርነት ተከትሎ በመቀሌ በሚገኝ የመጫወቻ ስፍራ ላይ በተሰነዘረ የአየር ጥቃት በሰላማዊ ሰዎች ላይ ጉዳት መድረሱን የሚያሳዩ መረጃዎች መውጣታቸው እንዳሳሰበው ባሳወቀበት መግለጫው የህወሓት ኃይሎች በተቆጣጠሯቸው የራያ ቆቦ ወረዳ ሰላማዊ ሰዎችን ኢላማ ያደረገ አዲስ ጥቃት ስለመሰንዘራቸው ጠቁሞ ነበር። ለደህንነታቸው ሲሉ ማንነታቸው እንዳይገለጽ የጠየቁ አንድ በመንግስት ስራ የሚተዳደሩ የወልዲያ ከተማ ነዋሪ ህወሓቶች በመሪዎቻቸው በኩል ለሰላም ድርድሩ ፈቃደኛ መሆናቸውን ቢያሳዩም ለወልዲያ ቅርብ ወደሆኑ አካባቢዎች ግን በርካታ ቁጥር ያለው ኃይላቸውን እያስጠጉ ነው ይላሉ። በሰሜን ወሎ የራያ ቆቦ ወረዳ በህወሓት ኃይሎች ቁጥጥር ስር መሆኑን ተከትሎ የአካባቢው አመራሮች ከስፍራው ለቀው የወጡ መሆናቸው የተነገረ ሲሆን በስልክ ለማግኘት ያደረግነው ጥረት አልተሳካም። የሰሜን ወሎ ዞን ምክትል አስተዳዳሪ ጋሻው አስማሜ ዝርዝር መግለጫ ከመስጠት ተቆጥበው ጉዳዩ በምርመራ ላይ እንደሆነ ግን አሳውቀዋል። እሱ ገና ተጣርቶ በመጣራት ላይ ነው ያለው። ሲጣራ መረጃ ይሰጣል። በኢትዮጵያ ሰብአዊ መብቶች ኮሚሽን ምክትል ዋና ኮሚሽነር ራኬብ መሰለ ለአሜሪካ ድምጽ በሰጡት አስተያየት ከሰብአዊ ጥሰቶች ጋር ተያይዞ ሪፖርቶች እየደረሳቸው እንደሆነ ጠቁመዋል። በተለይ ባህር ዳር ላይ ያለው ጽህፈት ቤታችን ብዙ ሪፖርቶች እየደረሱት ነው። በራሳችንም በርቀትም ቢሆን ለማጣራት እየሞከርን ነው። ነገር ግን እነዚህ ድርጊቶች ተፈጽመዋል ወይ፣ በምን ያህል ግዝፈት እየተፈጸሙ ነው የሚለውን አጣርቶ ይሄ ነው ለማለት በቦታው ተገኝተን ምርመራ ስላላካሄድን በጣም የሚያስቸግረን ቢሆንም ሪፖርቶች ግን እየደረሱን ነው። በውጊያው ላይ ለሚሳተፉት አካላትን ባስተላለፉት መልእክት አሁንም እንደገና ጥሪያችንን ነው እንደገና ማጠናከር የምፈልገው። ምክንያቱም ይህንኑ አይነት ችግር የሰብአዊ መብት ጥሰቶች እንደሚፈጸሙ ከወዲሁ በመገመት ነው ጥሪያችንን ያስተላለፍ ነው የነበረው። በተቻለ መጠን ግጭቱ በድርድርና በውይይት እንዲያልቅ እንደገና እልቂት፣ የንብረት ጥፋት እንዳይፈጠር ጥሪውን ያቀረብ ነው በዛ ምክንያት ነበር። አሁንም ጥሪውን ነው መልሼ የማቀርበው። በሌላ በኩል የድርድሩ ዜና በተሰማ አጭር ሰዓታት ውስጥ በምዕራብ ጎንደር ዞን መተማ ወረዳ ሽንፋን ኡስ ወረዳ በተባለ አካባቢ ከትናንት ወዲያ ንጋት ላይ ውጊያ መቀስቀሱን የአሜሪካ ድምጽ ዘግቦ ነበር። የሱዳን ድንበር አዋሳኝ በሆነው ቲያ አካባቢ የተቀሰቀሰውን ጦርነት የጀመሩትም የህወሓት ታጣቂዎች መሆናቸውን ነው የአካባቢው ባለስልጣናትና ነዋሪዎችን ዋቢ ያደረገው ቪኦኤ በትናንት ወዲያ የምሽት ዘገባው ላይ ያስደመጠው። ጠዋት ነው 12:30 አካባቢ ነው በከባድ መሳሪያ ድብደባ አካሄዱ። በእኛ በጠት ኃይላችን ላይ ከፍተኛ የሆነ ቦርደርን በመጣስ በሱዳን ጠረፍ ላይ ነው ከፍተኛ የሆነ የከባድ መሳሪያ ድብደባ አካሄደው አለ። አልፎ አልፎ አሁን አለ የጥይት ድምፅ አለ። ዝሮ ዝሮ ግን ያው እንደቀጠሉ ናቸው። ጥቃት የደረሰበት ቦታ የባለሀብት መሬት ነው። አካባቢው ባለሀብቱንም እርሻውንም ገበሬውንም አፈናቅለው ሳይታረስ የከረመም አለ። አሁንም ያው ሰራተኛውና አጠቃላይ በዛ አካባቢ ያለው ገበሬ አርሶ አደር እየጣለው ወጥቷል። አሁን ህወሓት በአፍሪካ ህብረት በኩል ለመደራደር ፈቃደኛ መሆኑንና የተደራዳሪ ልኡካኑን ማንነት ይፋ ማድረጉን ተከትለው የአፍሪካ ህብረት ሊቀመንበር ሙሳ ፋኪ የዩናይትድ ስቴትስን የውጭ ጉዳይ ሚኒስትር አንቶኒ ብሊንከንንና የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬዥን ጨምሮ የተለያዩ የዓለም አቀፍ ተቋማት ተጠሪዎች ውሳኔውን አስመልክቶ የይሁንታ ድምፅ ማሰማታቸው ይታወሳል። ለአሜሪካ ድምፅ ሬዲዮ መስፍን አራጌ ነኝ ከደሴ።
ወደ ተከታዩ ዘገባ ስናልፍ ደግሞ በኦሮሚያ ክልል ምዕራብ አርሲ ዞን በህገወጥ መንገድ ይመረታል የተባለው አደንዛዥ እጽ አሁንም በአካባቢ ወጣቶችን ለአላስፈላጊ ሱሶችና ወንጀሎች እየዳረጋቸው መሆኑን የዞኑ ሰራተኛና ማህበራዊ ጉዳይ ቢሮ ገልጿል። የምዕራብ አርሲ ዞን ፖሊስና የዞኑ ግብርና ጽህፈት ቤት በጉዳዩ ላይ ምላሽ ሰጥተዋል። ገልሞ ዳዊት ተጨማሪ አለው። ወጣት ተክለ በቀለ ቢፍቱ ብራ የጤና ልማት ድርጅት የተባለ ተቋም መስራችና ስራ አስኪያጅ ነው። በምዕራብ አርሲ ሻሸመኔ ከተማ በ2000 መቋቋሙ የተነገረው ድርጅት በወጣቶች ስነ ጤና ላይ እንደሚሰራ ወጣት ተክለ ለቢዮይ ተናግሯል። ተክሌ በአካባቢው በድብቅ የሚመረተው የአደንዛዥ እጽ አሁንም ወጣቶችን በመጉዳት ላይ ነው ሲል ያስረዳል። ባይነ መንገድ ሲሳ ማጆርሊኒ ጭጭሞን በርኖታንሲ ስላተርካ ጉዳ ጋር ጀደሚ ዮኒክ እንደካምቤኑ ከማቲን ይያብደቱ። በጣም በሚያሳዝን ሁኔታ በትምርታቸው ጎበዝ የነበሩና የት ይደርሳሉ ተብሎ የሚጠበቁ ተማሪዎች በዚህ አደንዛዥ እጽ ህይወታቸው ባጭሩ የተቀጩ ብዙ አሉ። እነኚህ ወጣቶች የሚናገሩትን የሚሰሩትንም አያውቁም። ይህ ሁኔታ ቤተሰቦቻቸውንና አልፎም ሀገርን ጎድቷል። ወጣት ተክሌ አሁንም በህገወጥ በምዕራብ አርሲ ዞን ይመረታል የተባለው አደንዛዥ እጽ ቁጥጥር እየተደረገበት አለመሆኑንም ያስረዳል። ማሊረታ ማየ ደባላችራ ታመደን ዳሜን ደርገጌት ያኩማርክተን ኦሚሻ ማጅራ የሮሁን ተደለታ። ምን ይቀንሳል? እየቀነሰ አይደለም። የወጣቶች ቁጥር አሁንም እየጨመረ ነው። በዚያ ላይ ትምርታቸውን ጨርሰው የተመረቁትም የስራ እድል ያገኙ አይደሉም። ስለዚህ መዝናኛቸው ይሄው ነው። የሚመለከተው አካል ትኩረት ሰጥቶ እዚህ ላይ መስራት አለበት። አቶ ድሮ ታደሰ የምዕራብ አርሲ ዞን ሰራተኛና ማህበራዊ ጉዳይ ቢሮ ባልደረባ ናቸው። እሳቸውም የአደንዛዥ እጽ ምርቱ በተለይ በሻላ ወረዳ አራት ቀበሌዎች በድብቅ ይመረታል ካሉ በኋላ የወረዳ ወጣቶች ለዚህ እጽ ተጋላጭ ከሆኑት የመጀመሪያዎቹ ናቸው ሲሉ ተናግረዋል። አና ሻላ አና ገሞ ጂዳ ኦሚኒ ሳለ ገንዳ አፍሪ ኦልኬ ሰትቀለጥማን ፈንሳንቲ ኦሚሻለ ጀረኒ በብዛት የሚዘራው በሻላ ወረዳ ነው። ሻላ ወረዳ ቆላማ አካባቢ ነው። ያደንዛዥ እጹ በአራት የገጠር ቀበሌዎች ውስጥ በስፋት እንደሚዘራ ይታወቃል። መንግስት ተክሉን ለማጥፋት ጥረት ያደርጋል። ነገር ግን ነዋሪዎቹ በድብቅ ነው የሚዘሩት። እናም ይህ ተክል በወረዳው ያሉትን ወጣቶች ለብዙ ችግር እየዳረጋቸው ነው። በብዛት ደግሞ እጹን የሚጠቀሙት እድሜያቸው ከ40 አመት በታች የሆኑ ሰዎች ናቸው። አደንዛዥ እጹን የሚጠቀሙ ወጣቶች ወንጀል በመስራት ላይ የሚሳተፋሉ ያሉት አቶ ድሮ የሚመለከታቸው የመንግስት መዋቅሮች የአደንዛዥ እጹን ምርትና ስርጭት ለመቆጣጠር ቢጥሩም አሁንም ሙሉ በሙሉ በቁጥጥር ስር ሊያውሉት አልቻሉም ብለዋል። የምዕራብ አርሲ ዞን ግብርና ጽህፈት ቤትም በዞኑ ቆላማ አካባቢ በተለይ ሰው በማይደርስባቸው ቦታዎች አሁንም አደንዛዥ እጽ እየተመረተ እንደሆነ እንደደረሰበት ገልጸው እርምጃዎችን በመወሰድ ላይ ነው ብለዋል። ዶክተር አብዱላይ ቤካ የምዕራብ አርሲ ዞን ግብርና ቢሮ ኃላፊ ናቸው። ኤሩወል ቆቴቡላን ወጀታንቂ ነው ጀታም ሶማ ያፈድሬሮች አገር ሲሳቱረን ሰከተኢን ሰበላጊ ሲሳቱረሜጅራ ከአርሶ አደሮችና የልማት ሰራተኞቻችን ባገኘነው ጥቆማ መሰረት የተለያዩ እርምጃዎችን በመውሰድ ላይ ነን። ባደረግነው ማጣራትም በሻላ ወረዳ 6 ቀበሌዎች እንዲሁም በሌሎች አጎራባች ወረዳዎች ቁጥራቸው በውል ባልታወቁ ቀበሌዎች ይህ አደንዛዥ እጽ እንደሚመረት ደርሰንበታል። እናም በዞኑ ከ100 ሄክታር በላይ መሬት ላይ አደንዛዥ እጽ ተዘርቶ በቁጥጥር ስር ውሏል። ከዚህም ከ91 ሄክታር በላይ የሚሆነው እንዲጠፋ ተደርጓል። የተቀረውንም በማጥፋት ሂደት ላይ ነው ያለነው። ዶክተር አብዱላይ በዞኑ የሚመረተው አደንዛዥ እጽ ማርዋና የሚባለው አይነት መሆኑን ጠቁመው የእጹ ሰብል የአካባቢውን መሬት ለምነት በመጉዳት ላይ መሆኑንም አስረድተዋል። ለማህበረሰቡም ትምህርት እየሰጠን ነው ያሉት ኃላፊው በምርት ሂደቱ ውስጥ በመንግስት አደረጃጀት ውስጥ የሚያገለግሉ ጭምር ተሳታፊ ስለሆኑ ሂደቱ በሙሉ በቁጥጥር እንዳይውል እክል ፈጥሯል ብለዋል። የአርሲ ዞን ፖሊስ መምሪያ አዛዥ ረዳት ኮሚሽነር ደረጀ ባይሳ ግን ከበፊቱ ይልቅ አሁን ላይ በዞኑ የሚመረተው አደንዛዥ እጽ ቀንሷል ባይ ናቸው። በተለይ ከቅርብ ጊዜ ወዲህ ከቀበሌ አንስቶ እስከ ዞን አዲስ የቁጥጥር መዋቅር በመዘርጋቱ የአደንዛዥ እጽ ምርት ቀንሷል ብለዋል። በዚህም በመንግስት አደረጃጀት ውስጥ ያሉና በድርጊቱ በመሳተፍ የተጠረጠሩ ሰዎች በቁጥጥር መዋላቸውንም ለቪኦኤ ተናግረዋል። የሮሉ ይተመፈከኝ አናሻሸመኒን ይራጭ ሁለት ገበረማቆና ማሊ ፎቶዎት ይርቱ ማሳቆና ምብለረት ወካኑ ሩቁና ምብለረት ዋንኩም በጨይ ለምሳሌ የሻሸመኔ ወረዳ የግብርና ጽህፈት ቤት ኃላፊን በቁጥጥር ስር አውለናል።
ምክንያቱም እሱ በወረዳው ያለ እንዴት ይህ ሰብል አርሶ አደሩ ማሳ ላይ ይዘራል በሚል ነው። በሻላ ወረዳም እንዲሁ የቀበሌ ስራ አስኪያጆችና የልማት ሰራተኞች በአጠቃላይ 8 ሰዎች በቁጥጥር ስር አውለናል። የክስ መዝገባቸውም አሁን በሂደት ላይ ነው። ህብረተሰቡም ይህን ተግባር ያጋለጠ ነው። እናም ከሚመለከታቸው የመንግስት መዋቅሮች ጋር ስምምነት ተፈራርመን እየተንቀሳቀስን ነው። ረዳት ኮሚሽነር ደረጀ ባይሳ የአደንዛጭ ስምርት ቁጥጥርን በዞኑ የተቋቋመው አዲስ የደህንነት ምክር ቤት እንደሚመራ ገልጸዋል። ለአሜሪካ ድምጽ ገልሙዳዊት ከአዲስ አበባ። ተከታይ የምናልፈው ወደ ሶማሊያ ይሆናል። የተባበሩት መንግስታት ምግብና እርሻ ድርጅት ፋኦ በሶማሊያ 6.7 ሚሊዮን የሚሆኑ ሰዎች በዚህ አመት ለአጣዳፊ ረሃብ ሊጋለጡ እንደሚችሉ አስጠንቅቋል። ከነዚህ ውስጥ 300 ሺህ ሰዎች ቸነፈር የተደነቀረባቸው መሆኑን ድርጅቱ አክሎ ገልጿል። ሊሳ ሽሌን ከጄኔቫ ተከታዩን ዘገባ ልካለች። ደረጀ ደስታ ያቀርበዋል። ለከባዱ የረሃብ አደጋ የተጋለጡት በባይዶዋና በበርካሃባ ወረዳዎች የሚገኙ የገጠር ነዋሪዎችና ከደቡብ ሶማሊያ በግዛት ተፈናቅለው በባይዶዋ ከተማ የተጠለሉ ሰዎች መሆናቸውን የተባበሩት መንግስታት ምግብና እርሻ ድርጅት ፋኦ ዘገባ አመልክቷል። በሶማሊያ የፋኦ ተወካይ ኤቲኤን ፒተር ሽሚት የምግብ አለመመጣጠንና የሟቾች መጠን አሳሳቢ ደረጃ ላይ መድረሱን ተናግረዋል። The repeated warnings have been clear. Acne or a famine will occur within the next few weeks. ተደጋጋሚው ማስጠንቀቂያ ግልጽ ነው። አሁን እርምጃ መወሰድ አለበት አለያ ግን አደገኛው ረሃብ በሚቀጥሉት ጥቂት ሳምንታት ውስጥ ይከሰታል። ድርቁ በሚያሳስብ ሁኔታ እየተስፋፋ ነው። በተደጋጋሚ ዝናብ ወቅት ዝናብ ሳይጥል ቀረባቸው ብዙ አውራጃዎችና ክፍለ ግዛቶች ያስቸኳይ ጊዜ የምግብ ዋስትና ችግር ገጥሟቸዋል። ፒተር ሽሚት ይህን እየተናገሩ ያሉት በሰሜን ምስራቅ ሶማሊያ ከምትገኘው በፖንትላንድ ግዛት ነው። እሳቸውና ባልደረቦቻቸው ድርቁ በከብት አርቢዎች ላይ ያሳደረውን ተጽዕኖ እየገመገሙ ነው። ድርቁ፣ ከፍተኛው የምግብ ዋጋና ግጭት የምግብ ዋስትና ችግሩን በአደገኛ ሁኔታ ከፍ አድርጎታል። The situation is fluid, but is also fast changing. However, trends dramatically restricted. ሁኔታው በፍጥነት እየተለወጠ ነው። ይሁን እንጂ በሚያስደንቅ መልኩ በ2003 ዓመተ ምህረት በተከሰተው አደገኛው ቸነፈር ወቅት ከነበረው ሁኔታ ጋር ይመሳሰላሉ። ድርቁ የፈጠረው አጣዳፊ ሁኔታ እየተባባሰ ቀጥሏል። አጣዳፊው የረሃብ አደጋ በተለይ ልጆች ላይ ከፍተኛ ጉዳት እያስከተለ ነው። የዩኒሴፍ ቃል አቀባይ ጄምስ ኤልደር በ2003 ዓመተ ምህረት በደረሰው ከፍተኛ ረሃብ እድሜያቸው ከ5 ዓመት በታች የሆኑ 340 ሺህ ህጻናት የአልሚ ምግብ ድጋፍ ህክምና አስፈልጓቸው እንደነበር ተናግረዋል። ቃል አቀባዩ አክለውም ያ ቁጥር ዛሬ ከፍ ብሎ እስከ 513 ሺህ የሚሆኑ ህጻናት በሞት አደጋ አፋፍ ላይ ይገኛሉ ብለዋል። Think children are already dying. Our partners report that some stable ህጻናት ከወዲሁ እየሞቱ ነው። አጋሮቻችን እንደሚናገሩት ሁኔታዎችን የማረጋጋት አጣቢዎች የሞሉ ሲሆን በረሃቡ በጠና የተጎዱ ህጻናት ህክምናቸውን ወለል ላይ ተኝተው እየወሰዱ ነው። በርግጥ ይሄ ባልሚ ምግብ የመጎዳት ጉዳይ ብቻ እንዳልሆነ እናውቃለን። በተመጣጠነ የምግብ ጥረት የተጠቁ ህጻናት የተመጣጠነ ምግብ ከሚያገኙ ህጻናት ጋር በንጽጽር እንደ ተቅማጥና ኩፍኝ በመሰሉ በሽታዎች የመሞት ድላቸው እስከ 11 ጥፍ ይደርሳል። ሁለቱም በሽታዎች በአካባቢው በከፍተኛ ደረጃ የተስፋፉ መሆኑንም ቃል አቀባዩ አመልክተዋል። ኤልደር ከግማሽ ሚሊየን በላይ ህጻናት ከወዲሁ ለመከላከል ለሚቻል የሞት አደጋ መጋለጣቸው በዚህ ክፍለ ዘመን ያልታየ የሚያቃዥ ሰቀቀን ነው ሲሉ ገልጸውታል። በ19 በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት ቨርቹዋል ቻናል 57 ዲግሪ ዌስት ከዋሽንግተን ዲሲ የሚተላለፍላችሁን የሮብ ምሽት ዝግጅታችንን ነው ከአሜሪካ ድምጽ እየተከታተላችሁት ያላችሁት። የምሽቱን የመጀመሪያ አጋማሽ አጠናቀን ሁለተኛው አጋማሽ ላይ እንገኛለን። የመጀመሪያው መሰናዷችን አሜሪካና ህዝቧ ነው። የኮቪድ-19 ባሳደረው ጫና የምጣኔ ሀብት ላይ ያሳደረው ጫና ምክንያት ኒውዮርክ ከተማ የሚገኙ በርካታ ድርጅቶችን መዝጋት አስከትሏል። በዩናይትድ ስቴትስ ታሪክ ልዩ ስፍራ ያለው ተቋም አንዱ ነው።
በቪኦኤው አኑሽማን አፕቴ የተጠናቀረውን ዘገባ ቆንጅት ታዬ ለዛሬ አሜሪካና ህዝቧ እንደሚከተለው አሰናድተዋለች። የመስከረም አንዱን የሽብርተኛ ጥቃት ሰለባዎች መታሰቢያ እንዲሆን የተቋቋመው ቤተ መዘክር የተመሰረተው በ2006 ዓመተ ምህረት ሲሆን ከጥቃቱ በህይወት የተረፉ ሰዎች ከሌሎች ጋር እየተገናኙ የሚወያዩበትን ተመክሯቸውን የሚያካፍሉበትን ብሎም ጥቃቱ ካሳደረባቸው ቁስል አገግመው ወደፊት የሚሻገሩበትን እድል ፈጥሮ ቆይቷል። ከነኚህ መካከል አንዱ ፒተር ቢትዊንስኪ እንዲህ ይላሉ። Each time I present within the museum or lead a walk በቤተ መዘክሩ ዝግጅት ሳቀርብም ሆነ ጎብኚዎችን ያዘዋወርኩ ሳሳዩዬ ወደ ቤቴ ስመለስ የተሻለ ስሜት ይስማኛል። የሚስማኝን እንዳጋራ እድል ሰጥቶኛል። በአጠቃላይም የተሻለ ስሜት እንዲኖረኝ ረድቶኛል። የሆነ ሆኖ የኮቪድ-19 ወረርሽኝ ያስከተለው መጣኔ ሀብታዊ ችግር እጅግ የከበደ በመሆኑ ምክንያት እንደ አውሮፓውያን አቆጣጠር ባለፈው ነሐሴ 17 ቀን ቤተመዘክሩ በሩን እንዲዘጋ የግድ ሆኗል። ከመስከረም አንዱ ጥቃት ሰለባዎች መታሰቢያ ቤተመዘክሩ መስራቾች አንዷ የሆኑት ጀነፈር አደምስ ዌብ ሲያስረዱ እንዲህ ብለዋል። Our earned income that comes in from museum admissions and tours and retail ገቢያችንን የምናገኘው ከሙዚየሙ መግቢያ ክፍያ እንዲሁም ከምንሸጠው መታሰቢያ ከምናገኘው ገቢ ነው። ነገር ግን እንዳለመታደል ሆኖ ጎብኚዎች በማይመጡበት ሁኔታ የሥራ ማስኬጃ ወጫችንን ለመሸፈል አልቻልንም። ከኮቪድ-19 ወረርሽኝ በፊት ሙዚየሙ በአመት በአማካይ 300 ሺህ ጎብኚዎችን ያስተናግድ እንደነበረ ከመስራቾቹ አንዷ የሆኑት ጀነፈር አደምስ ዌብ ይናገራሉ። ባለፈው አመት ግን የጎብኚው ቁጥር 26 ሺህ ብቻ እንደነበረ ነው የገለጹት። በቤተ መዘክሩ ቦርሳዎች፣ ጫማዎች፣ መታወቂያ ካርዶች ወዘተ የመሳሰሉ የጥቃቱ ሰለባዎች የግል ቁሳቁስ ለእይታ ቀርበዋል። ከዚያ ይበልጥ ይህን የመስከረም አንድ ጥቃት ሰለባዎች መታሰቢያ ሙዚየም የተለየ ያደረገው ግን ከጥቃቱ በህይወት የተረፉ ሰዎች በአካል ለመገናኘትና ስለዚያ ዕለት ተመክሯቸው ለሌሎች ለማጋራት እድል መስጠቱ ነው። እንደገና ጀነፈር አደምስ ዌብ ይናገራሉ። We've trained them through a pretty intensive training program to be በጥቃቱ ዕለት በራሳቸው ላይ ደረሰባቸውና ዕለቱን የተመለከቱ ታሪኮችንና አሃዞችን በ15 ደቂቃ ምጥን አድርገው በደንብ መናገር እንዲችሉ ጥልቅ የሆነ ስልጠና ሰጥተናቸዋል። ጎብኚዎችም የሚነግሩን የሚሰሙትን አነቃቂ ሆኖ እንዳገኙት ነው። ሲመጡ የሚጠብቁት በአሜሪካ ታሪክ እጅግ አሳዛኝ ስለሆነው ስለዚህ ዕለት እንሰማለን ብለው ነው። ነገር ግን የሰዎችን የማይሰበር ጥንካሬ የሚያሳዩ አበረታች ታሪኮችንም ያገኛሉ። በቤተ መዘክሩ ለጎብኚ እይታ ቀርበው የቆዩት አብዛኞቹ የጥቃቱ ሰለባዎች መታሰቢያ የሆኑ የግል ቁሳቁስ አልበኒ ከተማ ለሚገኘው ለኒውዮርክ ክፍለ ግዛት ቤተ መዘክር እንደሚሰጡ ተገልጿል። በቀጣይነትም በኢንተርኔት አማካይነት መጎብኘት እንደሚችሉ ነው የተጠቆመው። ይሁንና የመስከረም አንድ ጥቃት ሰለባዎች መታሰቢያ ቤተ መዘክሩ ደጋፊዎች የሙዚየሙ መዘጋት የመስከረም አንዱ ጥቃት ሰለባዎችና የጎብኚዎችን በአካል የመገናኘት እድል ያከትመዋል በሚል አዝነዋል። ከመስከረም አንዱ ጥቃት በህይወት ከተረፉ መካከል አንዱ የሆኑት ፒተር ቢትዊንስኪ እንዲህ ይላሉ። ላለፉት 16 ዓመታት ላገኘናቸው ሰዎች ታሪካችንን አጋርተናቸዋል። ተቃቅፈን ተላቅሰናል። እንግዲህ አሁን የምናጣው ይህን ሰብአዊ ትስስር እንዲሁም ታሪካችንን በማጋራት ለመጪ ትውልዶች ትምህርት የማውረስን እድል ይሆናል። ከቤተ መዘክሩ ጎብኚዎች አንዷ መሪሳ ሺክሊንግ በሰጡት አስተያየት ደግሞ ሁሉም የኒውዮርክ ሰው መስከረም አንድን ፈጽሞ አንረሳውም ይላል። ይህ ቤተ መዘክርም ሰው መስከረም አንድን ፈጽሞ እንዳይረሳ አስተዋጽኦ አድርጎ ኖሯል። ያን እድል የሰጠ ተቋም መዘጋቱ ያሳዝናል ብለዋል ጎብኚዋ። ተከታዩ መሰናዷችን ደግሞ ሴቶችና
ቤተሰብ ነው። የዛሬው እንግዳችን ወይዘሮ ሃይመት አብርሃም ትባላለች። የሁለት ልጆች እናት ስትሆን በመኖሪያ ሰፈሯ የቆሻሻ መጣያ የነበረን ቦታ በራሷ ተነሳሽነት በማጽዳት ወደ ውብ የአትክልት ስፍራነት ቀይረዋለች። በዚህ ስራዋም ከዚራ ወደ ደቻቱ የሚወስደውን አቋራጭ መንገድ የሚጠቀሙ መንገደኞች ከመጥፎ ሽታ ገላገለን ብለው ያመሰግኗታል። ሙሉ ወጪውን ራሷ በመሸፈን ለአራት ዓመታት በሰራችበት 300 ካሬ ሜትር ስፍራ ልዩ ልዩ አትክልትና ፍራፍሬዎች፣ ዛፎችና አበቦች አልምታበታለች። በአሁኑ ሰዓት ከፓርኩ በታች የሚገኝ 1000 ካሬ ሜትር ገደማ ተጨማሪ መሬት ከቆሻሻ በማጽዳት ማልማትም ጀምራለች። አርአያነት ላለው ተግባሯ ከልዩ ልዩ ተቋማት ምስጋናና ማበረታቻ ካገኘችው ከሃይመት አብርሃም ጋር አዲስ ቸኮል ቆይታ አድርጓል። ወደዛው እንለፍ። ሃይመት አብርሃም እባላለሁ። የዚህ ከተማ እንግዲህ ነዋሪ ነኝ። የሁለት ልጆች እናት ነኝ። የሁለት ወንዶች ልጆች እናት ነኝ። ቀደም ሲል መምህር ነው የነበርኩት። ከዛም የግንባታ ሰራተኛ ነበርኩኝ። ኮንስትራክሽን ላይ ትንሽ ጊዜ ሰርቻለሁ በዚሁ በዙሪያው በአካባቢው። በቀጣይ ደግሞ ከዛ የዳቦ ቤት ደግሞ ሰራተኛ ሆኜ የነበር ዳቦ ቤት ከፍቼ፣ አሁን ደግሞ ሙሉ በሙሉ ወደ ግብርናው ዞሬ የግብርና ሰራተኛ ሆኛለሁ። እዚህ ቦታ ላይ ነው ስራዬ አሁን። እዚህ ቦታ ላይ ቀደም ሲል እኔ ለዳቦ ዱቄት ግዢ በዚህ ጋር ስመላለስ ይችን ቦታ ሳያት ቆሻሻ እየተደፋበት ቆሻሻ የተጠራቀመ ላዩ ላይ እንኳን አጠገቡ ለመቆም እንዳሁኑ እንደዚህ አይደለም፣ ለማለፍ እንኳን አፍንጫ ተይዞ ነበር የሚታለፈው። በዛ ሁኔታ ላይ በነበረበት ጊዜ ደግሞ ቀደም ሲል ፍላጎቱ ነበረኝ የዚህ ነገር። ትምህርትም የመጀመሪያ ዲግሪ የተማርኩት አለማ ዩኒቨርሲቲ ግብርና ዩኒቨርሲቲም ስለሆነ እዛ ብዙ የተለያዩ አዝረት እንደዚህ አይነት አረንጓዴ ነገሮች ስላሉ ከዛ ባየሁትም ነገር በጣም ደስተኛ፣ በተፈጥሮም ደግሞ ደስተኛ ነኝ በዚህ በአረንጓዴ ተክሎች ምክንያት ማለት ነው። ለዛ ለምን ይህን ቦታ ጠይቄ ያላለማውን በሚል ጠየቅኩኝና አስፈቅጄ ከጽዳትና ውበት ከመሬት ልማት ድጋፍ አገኘው። ከዛ በኋላ የዛሬ ኦልሞስት 4 ዓመት አካባቢ የልማቱን ነገር ጀመርኩኝ። ይህንን የአትክልት ስፍራ የማዘጋጀቱ ሂደት ብዙ ወጪና ጊዜን የሚጠይቅ ነው። ምናምን ካሬው ያክል መጀመሪያ እሱን ለማስተካከል ብቻ መሬቱን ለማስተካከልና ለመደልደል ብቻ ቆሻሻውን ካነሳም በኋላ የሙሌት አፈር የሚባል ገዝተን ማለት ነው፣ ሴሌክት የሚባል አፈር መሬቱን ለመደልደል ገዝተን ሞላን መጀመሪያ። ከዛ በኋላ ደግሞ እርሻ ማብቀል የሚችል ደረቁ መሬት ባዶ ከሆነ በኋላ ደግሞ ቆሻሻው ተነስቶ ደረቁ መሬት ስለማያመርት እንደገና ደግሞ እሱን ደግሞ ለማስተካከልና ወደ ላዩ ላይ ዘር እንዲያበቅል ወይም ችግኞችን ማፍራት እንዲችል የገበሬ አፈር ከሌላ አካባቢ በሲኖ ትራክ ተገዝቶ ደግሞ እንደገና በተጨማሪ እሱም ተሞልቶ ነው ስራው የተጀመረው። ይህ ሁሉ ወጪ ግን በግሌ ነው። በዛን ጊዜ ዳቦ ቤቱ ጥሩ ስራ ይሰራ ስለነበረ የዳቦ ቤቱም ገቢ በጠቅላላ እዚህ ላይ እያዋልኩኝ ነው። የውሃ ወጪ ውሃ መስመሩ ኮብልስቶን ስለሆነ መስመራችን ሙሉን ውሃ ለማስገባት ብቻ 16,000 ብር ነው የፈጀው። ውሃው ከገባ በኋላ ቢርካው እንደምታየው ቢርካ አሰርቼ ውሃ በማይኖር ቀን በቢርካ አጠቀማለሁ። ከዛ ውጪ በጎማ እያሳለፍን ነው እስከታች ድረስ የምናጠጣው። ይሄ ሁሉ ወጪ ነው። በቃ በጣም ብዙ ወጪ በግሌን የሸፈንኩት። አሁን ሃይሚ ፓርክ እየተባለ የሚጠራው ይህ ስፍራ በውስጡ ልዩ ልዩ ዛፎችን እንዲሁም አትክልትና ፍራፍሬዎች እንደያዘ ልጇ ናታ እንደምሴ ይናገራል። እንግዲህ ከዚህ በታች እንዳለ የምናያቸው የጓሮ አትክልቶች ናቸው። ለምሳሌነት ለመጥቀስ እዚህ ጋር የምናየው የፓፓዬ ዛፍ ነው። እዚህ ጋር የምናያት እዛ ጋር ደግሞ የማንጎ ዛፍ አለ። እዚህ ጋር ደግሞ እንደምናየው ይሄ ዘይቱና ነው። እዛ ጋር እዚህ ጋርም ሌላ ፓፓዬና ያኛው ደግሞ የሙዝ ዛፍ ሲሆን ወደ ውስጥም ደግሞ እዚህ ጋር እንደምናያቸው ሎሚዎች አሉ። ሌላ ደግሞ የመንገድ ዳር አትክልቶች እዚህ ጋር እናገኛቸዋለን። ከእሱም በዘለለ እዛ ጋር ደግሞ በወትሮነት ወይም ደግሞ በልምድ የጥብስ ቅጠል የምንለው ዛፍ አለ። እንግዲህ ከዚህ በታች አብዛኞቹ የጓሮ አትክልቶች ናቸው። እዚያ ቦታ ላይ የለማው መለስተኛ ፓርክ ካለው ኢኮኖሚያዊ ጠቀሜታ ይልቅ አካባቢው ቀድሞ ከነበረ ቆሻሻ ገጽታው ተቀይሮ ከከዚራ ወደ ደቻቱ በአቋራጭ ለሚሄዱ የፈጠረው ልዩ ድባብ ጉልህ እንደሆነ አካባቢውን የሚያውቁት ይናገራሉ። ብሩክ እንደምባለ አመሰግናል። ከዚህም በፊት በዚህ ጋር ተላለፍ ነበረ። እኔ ተማሪ በነበርኩበት ወቅት እንደዚህ አልነበረም እና በጣም ቆሻሻ እጅግ የሚያስጠላ አፍንጫን ይዘ መታፍበት መንገድ እንደሆነ እኔ በእድሜ አስታውሳለሁ። ግን ከተወሰነ ጊዜ በኋላ ደግሞ እንደዚህ ተለውጦ ነፋሻ ወረ ኢንቫይሮመንት ተቀይሮ እንደዚህ አእምሮበት ሳይ እኔ በእውነት በጣም ደስ ያለ። እንደውም ሃይሚ ስጠይቅ እንደውም በእሷ አማካኝነት ይህ ነገር እንደተለወጠ ሳይ እኔ በጣም ደስ ያለኝ። በሱራሄል ተስፋ ይባላሉ። ካለው ከፍተኛ ቆሻሻ ስለነበረ እኔ ታደርገዋለች ብዬ አላሰብኩም ነበር። ግን
በመሀል ምን ሌላ ገጥሞች ስለነበር ሲመኝት ነገሮቹ ሊቀይረው መልካም ሆኖ ሳገኘው እኔ ለእኔ በጣም አስገራሚ ነበር እና ዛሬ ላይ እንደዚህ አምሮ ሳየው እኔ ውስጤ በጣም የሚረካው ልጅን እንዳሳደገች ያለ ይህ ፓርክ ግን ለሰዎች ምቹ መናፈሻ ለመሆን ብቻውን ብቁ አይደለም። ምክንያቱ ደግሞ ከጎርፍ መከላከያ ግድቡ በታች ያለው የፓርኩ አጎራባች ቦታ የቆሻሻ መጣያነቱ ስለቀጠለና መጥፎ ጠረኑም ፓርኩ ድረስ ለሚደርስ ነበር። ሃይመን ይህንንም ቦታ ለማልማት ተነሳች። የመጀመሪያው 300 ካሬ ድፍን 4 ዓመት ሆኖታል። ግን ከዚህ በታች ደግሞ ቅድም ያየው ቦታ ደግሞ ምንድነው ሽታ እዛ ሰዎች ሰገራ ስለሚጸዳዱ በአካባቢው ላይ ጤነኞችም ጤና የሌላቸውም ሰዎች ያው እብዶችም እዚህ አካባቢ ቆሻሻ መድፊያም ስለሆነ ስለሚጸዳዱ ሽታው ወደዚህ ስለሚመጣ ምንም አይነት እንቅስቃሴ ብታደርግም ሽታው አያስቀምጥም ነበር። ስለዚህ ለኮቪድ ዝግ በነበረበት ጊዜ ይሄን ቦታ መልማት ላይ ስለነበረ በዛ ጊዜ በቅድም እንዳየው ዶዘር ክፍያ ከፍዬ ነው ወደ 40 አመት የተጣለ ቆሻሻ ያስነሳሁት። የዛን ጊዜ አቅም ስለነበረ አጸድቼ የተወሰነችዋን አረንጓዴ እያደረኩኝ ችግኝ ከጽዳትና ውበት ከአካባቢ ጥበቃ ከተለያዩ ከተማው ላይ ካሉ ችግኝን ከሚያፈሉ ኦርጋናይዜሽኖች እንዲሁም ከአዲስ አበባ በግዢ እያመጣው እነኛን ነገሮች እየተከልኩኝ አካባቢው እንዲቀየር ሙሉ በሙሉ አድርጌያለሁ። ኦልሞስት አሁን ከታች ያለው ወደ 1000 ሆኗል። ከዚህ ይበልጣል ስፋቱ ወደ 1000 ካሬ ሜትር ይሆናል። ከታች ያለው ብቻ ችግኝ የተተከለበት አፈሩ ከጎርፍ የተጠበቀ ሪዘርቭ ሆነ። ያው በእኔ አቅም ይሄን ያክል ከተሰራ ተጨማሪ ድጋፍ ቢኖረው ደግሞ ከዚህ በላይ ይሰራል ብዬ አስባለሁ። ሆኖም ይህ ከጎርፍ መከላከያ ግድቡ በታች ያለ 1000 ካሬ ሜትር ቦታ ለጎርፍ ተጋላጭ በመሆኑ ተደጋጋሚ ጥፋት የደረሰበት ሲሆን ዛሬ ረቡዕ ዕለት በስፍራው ተገኝተን እንደታዘብነው ከሁለት ቀን በፊት ድሬዳዋ ላይ ጥሎ የነበረው ከባድ ዝናብ ያስከተለው ጎርፍ 260 ችግኞችን ወስዶባታል። ከድሬዳዋ አስተዳደር በጠየቀችው የድጋፍ ጥያቄ መሰረትም በግሬደር የጎርፍ መከላከያ ቁፋሮ እየተሰራላት ይገኛል። ሆኖም በዘላቂነት የኛው የፓርኩ ክፍል ጎርፍን መቋቋም የሚችሉ ትላልቅ ዛፎች የሚተከሉበትና በበጋ ደግሞ ልዩ ልዩ የአትክልት ውጤቶች የሚለሙበት እንዲሆን ነው የሃይመን ምኞት። ሃይመን ስለ ፓርኩ አቀጣይ ጣም ያላት ምኞት ጠይቃናት ነበር። እሺ አሁን እዚህ ምንድነው መፈልገው? እንደነገርኩ ቀደም ሲል ራሱን እንዲችል ለማድረግ ፍላጎት አለኝ። እቅዴ ነው የረጅም ጊዜ። በቦታው ላይ አሁን ለምሳሌ በውሃ የሚጫወቱ ልጆች አሉ። አሁን ግድብ ነገር ተሰርቶ ለልጆች መጫወቻ አንድ ሸርተቴ ዥዋዥዌ፣ አንዳንድ ሩቅ ቦታ ላይ ያሉ የመዝናኛ የልጆች መዝናኛ ነገሮችን ቀለል ባለመልኩ ቅርብ አድርጌ ገቢ ማግኛ ማድረግ፣ አካባቢው ራሱን እንዲችል ማድረግ። ሁለተኛ ነገር ደግሞ ሻይ ቡና ብሎኬት ማምረት። ለምሳሌ ብሎኬት ማሽኑን ገዝቻለሁኝ ኦልሬዲ። ማሽኑን ተክሎ ደግሞ ብሎኬቱን ማምረት ለአስፓልት ቅርብ ነው ለገበያ። ሁለተኛ ደግሞ አሸሮ ደግሞ ለውሃውም ቅርብ ነው ለእኔ ለስራ ቅርብ ነው። ሻይ ቡና ደግሞ የሚመጡትም ሰዎች እየጠየቁ ስለሆነ በዚህ መልክ እነኝህን ቀለል ቀለል ያሉ ነገሮች በመጠነኛ መነሻ ካፒታል ተደርጎ ብጀምር ከፍተኛ ጥቅም ይኖረዋል ብዬ አስባለሁ። ለዛም በአሁኑ ሰዓት ምንም አይነት ገቢ የሌለኝና ከሁሉም ስራዎች ባዶ ሆኖ የቆመ እንትን ስለሆነ ያለው የተለያዩ ድርጅቶችን በድጋፍ እየጠየቅኩን ያለሁት። ይሄ ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ። የሮብ ምሽት መሰናዷችንን ነው የተከታተላችሁት ያላችሁት። በፕሮግራማችን ላይ ለሚኖራችሁ አስተያየቶች ወይም ቢካተት የምትሏቸውን ሀሳቦች ለመጠቆም በምን ታገኙናላችሁ? ተከታዩ ማስታወቂያ ሰምተን እንመለስ። የአሜሪካ ድምፅ የአማርኛ አገልግሎት ከሰኞ እስከ እሁድ ትኩስ ዓለም አቀፍ ዘገባዎችን፣ አዳዲስ መረጃዎችን ለአድማጮች ያደርሳል። የየዕለት መሰናዷችንን በ19 በ25 በ31 ሜትር ባንዶች አጭር ሞገድ እንዲሁም በኢትዮዛት በቪኦኤ ኢትዮ ቻናል ኤንኤስኤስ 12 ላይ ያዳምጡ። በዌብሳይታችን አምሃሪክ ዳት ቪኦኤ ኒውስ ዳት ካም፣ በፌስቡክ አት ቪኦኤ አምሃሪክ፣ በትዊተር ሃሽታግ ቪኦኤ አምሃሪክ ላይም ዝግጅቶቻችንን እናገራለን። በኢንስታግራምና ዩቲዩብ አውታሮች ላይም እንገኛለን። አስተያየትና ጥቆማ ሲኖራችሁ ተዘዋዋሪውን የስልክ መስመራችን 2022059942 የውስጥ መስመር 14ን ተጠቅማችሁ አስተያየታችሁን በድምፅ በተቀረጸው መመሪያ መሰረት አኑሩልን። አሊያም ደግሞ የመደመር ምልክትና አንድ ቁጥርን በማስቀደም በዋትሳፕ ቁጥራችን 2022513505 ላይ መልእክታችሁን በድምፅ ቀርጻችሁ አስቀምጡልን። ሆርን አት ቪኦኤ ኒውስ ዳት ካም ላይ ደግሞ የኢሜይል መልእክቶቻችሁን ልታደርሱን ትችላላችሁ። የአሜሪካ ድምፅ ቪኦኤ።
ለምሽቱ ያዝናቸው ዝግጅቶች በዚሁ ተጠናቀቁ። አብረናችሁ ያመሸነው ብርሃን ኃይሉ በማቀናበር፣ ዋና አዘጋጅ አሉላ ከበደ፣ እንዲሁም ሳስተናግዳችሁ ያመሸሁት ስመኝሽ የቆየ ነበርኩ። ነገ በሌሎች ፕሮግራሞች እንገናኛለን። ሰላም፣ ደህና እደሩ። Thank you.